ግድየለም ግድየለም ነው እንወቃቀስ መላ ኢትዮጵያ የኛ ሆና ሳለ አያገባህም ደሞ ከተባለ ማን ነው ያያገባህም ወሰን ድንበር ጽፎ ያኖረው የመላያውን መስመር ቀርደዶ ያሰመረው ነው እንወቃቀስ በኢትዮጵያ ጉዳይማ ይመከረ ህዝብ አዳም ይነጋገር ሉሲም ትውጣ ሉሲም ትውጣ ሸንጎ ስባራ ጽሟ ተፈልጎ የሰው ዘር መገኛነን እያልን ሰው መሆን ያልሆነልን ልፉ ያለን ያልታደለን ግድየለም ኑንወቃቀስ በነቂስ እንውጣ ሀገሬው ይቀስቀስ መላ ኢትዮጵያ የኛ ሆና ሳለ አያገባህም ደግሞ ከተባለ ማን ነው ያገባህም ወሰን ድንበር ጽፎ ያኖረው የመለያውን መስመር ቀርድዶ ያሰመረው ጣሊያን ነው ወይንስ ድርቡሽ እንግሊዝ የሆነ ኦቶማን ቱርክሽ ፖርቹጌል ይሆን ከዚህ እስከዚያ ብሎ የጻፈው ለገሌ ብሎ የሰጠው በነጻነት ለተዋጀች ሀገር ምን የሚሉት ወግ ነው የኮሎኒያል ህግ ማስፈር ግድየለም ነው እንወቃቀስ በነቂስ ይውጣ ሀገሬው ይቀስቀስ አያት ቅድማያቴ ባንዲት መሐላ ከሳር ክፍከፋ ቤት ወርዶ ከሰቀላ በማርያም ሲባል ስለ ስሟ ብሎ ስጋ ደሙን ከከፈለ የአያት ፍሪዳ ሶሎዳ ላይ ከተጣለ አድዋን አያቴ ካልሞተላት ከተካድኩኝ አጽመ ስባሩን ከሶሎዳ አቀብሉኝ ኑንወቃቀስ ገበየው ሲሞት ባልቻ መድፍ ጎትቶ ሲገል ሲጥል አባ ነፍሶ አሉላ ሞግቶ ነፍሱን በኢትዮጵያ ነፍስ አንግሶ መቅደላነስ ቢሆን ማን ሊከለክለኝ መይሳው እርሳስ ጎርሶ ነው በደም ያስረከበኝ ኑንወቃቀስ መተማ የዮሐንስ አንገት ያበራበት ቦታ የታሪክ ዝንፈት የለውም ነገረ ፈጅ አያስቆም አምታታ በጦቢያ አምሳል መፈጠሬን አውቃለሁ የያሬድ ማህሌትን ሙአዚን ቢላልን ያወቅኩት በሷ ነው ሼክ ሁሴን ጀብሪል ሼክ ሆጀሌንም ብጠይቅ ባወጋ ደጃችሁ መር ሰመተርም ቢነግረኝ በፍለጋ ስለ እያንዳንዷ የደም ስራችን ይነግሩናል ህዋሶቻችን ተገማምደው ኢትዮጵያን ያሳዩናል ስለ እያንዳንዷ የደም ስራችን ይነግሩናል ህዋሶቻችን ተገማምደው ኢትዮጵያን ያሳዩናል ኢትዮጵያዊውን ከኢትዮጵያ ያፈናቀለ ዜጎች ሲሰደዱ ቆሞ ያስተዋለ የሚኖር ትውልድ ለመፍጠር መች ሆነ እምዬ ምኒልክ እንዲያይደከመ ጣይቱስ ብትሆን ብላት ያመጣችው ከራስ መኮንን ጋር በእንዳ ኢየሱስ የተጣመረችው አንድነትን ዘምራ እንጂ ለአንድነት እሳት ሆኖ ልቧ ቀልጦ ደረቴን ለጦር እግሬን ለጠጠር ብላ የነቀለች ከፊንፊኔ ከንጦጦ ይህንን ሁሉ ታሪክ እየተወ ለጽዮን ነው ለላሊበላ ለጀጎል ነው ከአባ ጅፋር ቤት የማልገባ የምተላ ለንጉሥ ጦና ሀገር ነው ያንተ ያንቺ የምባለው አፍሮ አይገባ መስቀሉን ነው የምከለከለው ካራማራ ላይ ሳይሰበሰብ የአዳም ዘር አጽም ነውር የማያውቅ ትውልድ ሆኖ ኢትዮጵያን የሚያስቀይም ቆስሉ ሲሽር ሲያመረቅዝ ይኸው አለ መላ ኢትዮጵያ የኛ ሆና ሳለ አያገባህም ደግሞ ከተባለ ማን ነው ያያገባህም ወሰን ድንበር ጽፎ ያኖረው የመለያውን መስመር ቀርድዶ ያሰመረው ኑንወቃቀስ ግጥሙን ያቀረብኩላችሁ ማኪሮስ ነኝ ብሩህ ሚዲያን በመከታተል ወይም ሰብስክራይብ በማድረግ የተለያዩ ግጥሞችን ሌሎችንም አዳዲስ መረጃዎችን ይዘን እንቀርባለን ተከታተሉን እንወዳችኋለን